Hello guys, hauntingbenefit here. እንኳን ወደ ቻናሌ በሰላም መጣችሁ። ምክንያቱም ብዙ ሰው የኔ ቻናል ውስጥ የለም። ሁሉም ሰው እንደ አዲስ ስለሚመጣ ያው ሁላችሁም ሰላም አለብኝ በማለት ነው። So please like እና subscribe በማድረግ please ተባበሩኝ። እኔ ደግሞ ያው ከማውቀው ነገር ሼር ያደረኳችሁ ለተባበራችሁ ቃል ገባለሁ። just እንደዛ ያደረግን mutualistic relationship ቢኖረን አሪፍ ይመስለኛል። What do you think? እናንተ የምታስቡት ነገር down in the comments ጻፉልኝ። So ዛሬ የመጀመሪያ ቱቶሪያል እየለቀኩ ነው which is a PHP tutorial. So what is PHP እና ምን ከዚህ ቱቶሪያል ምን ልናገኝ እንችላለን የሚለውን ነገር እስኪ ዛሬ ዝም ብዬ ባጭሩ ላሳያችሁ። So ኮንቴንቶች አሉት። እነዚህ ኮንቴንቶች የመጀመሪያው what is PHP የሚለው ነው። PHP ምንድነው ወይም ምን ማለት ነው የሚለው ነው። ሁለተኛው ደግሞ where do we use PHP? PHP የሚባለውን ፕሮግራሚንግ ላንጉዌጅ የት ነው የምንጠቀመው ወይም የት ነው አፕላይ የምናደርገው የሚለው ነው። ሶስተኛው ደግሞ why PHP ለምን PHP እንማራለን። ሌሎች በጣም ብዙ ፕሮግራሚንግ ላንጉዌጆች አሉ ግን PHP ስፔሲፊካሊ ለምን መምረጥ አለብን ወይም ለምን ወደ ካሪየራችን ወደዛ shift ማድረግ አለበት የሚለውን ነገር እናያለን ማለት ነው። So let's get on to it. So what is PHP? PHP originally is an acronym that stands for hypertext preprocessor. ለhypertext preprocessor ምንድነው? አክሮኒም ማለት የሆነ ነገር አጥሮ ሲጻፍ ማለት ነው። So PHP ነው። PHP እንዴት አክሮኒም ለhypertext preprocessor እንዴት exactly አክሮኒም እንደሆነ አላውቅም ግን just አክሮኒም ነው። So when PHP first came in 1994 1994 ላይ ነው PHP ለመጀመሪያ ጊዜ የመጣው even እኔ ከመወለዴ በፊት ሁላ ማለት ነው። It is an acronym stood for personal homepage. አክሮኒሙ PHP የሚባለው አክሮኒም personal homepage ነበረ። ግን throughout time እየተቀያየረ እየመጣ hypertext preprocessor ሆነ ማለት ነው። But over time they have decided to make it hypertext preprocessor obviously. So the logo of PHP also changes through time. ለዛ ያው በጊዜ ሄደ ሲመጣ ቴክኖሎጂም ያው እያደገ ሲመጣ ሎጎአችንም እየቀየሩ መጡ። So የመጀመሪያ ሎጎአቸው ይሄን ይመስል ነበር። ቀጥሎ ወደ elephant logo which is kind of cute. ይሄ ደስ ይላል ከሌሎቹ። So at last ወደ ሞደርን ሎጎአቸው መጡ ማለት ነው። So PHP ለhypertext preprocessor አክሮኒም ነው። hypertexትን preprocess የሚያደርግ ፕሮግራሚንግ ላንጉዌጅ ነው። So general PHP ይሄ የPHPን ትክክለኛውን ትርጉም አይነግረንም። PHP ራሱ ምንድነው? PHP is a general purpose scripting language geared towards web development. Now general purpose መጀመሪያ general purpose የምትለዋን ነው። general purpose ማለት basically ለብዙ ቫራይቲ የሆኑ አፕሊኬሽኖችን ለመስራት የምንጠቀምበት ፕሮግራሚንግ ላንጉዌጅ general purpose programming language ይባላል። በጣም ብዙ ነገር ለብዙ ፊልዶች የምንጠቀመው ከሆነ ማለት ነው። ሌላኛው ደግሞ ስክሪፕቲንግ ላንጉዌጅ ነው። ስክሪፕቲንግ ላንጉዌጅ የሚባለው ደግሞ ምንን የሚጠቀም ነው? ሰርቨር ላይ ሄዶ ወደ በሆነ ኢንተርፕሬተር የሚባል ነገር ተጠቅመን ወደ እንትን የምንቀይረው ወደ ማሽን አንደርስታንደብል ላንጉዌጅ የምንቀይረው ነገር ስክሪፕቲንግ ላንጉዌጅ ይባላል። እሱን እናየዋለን። እና አብዛኛውን ጊዜ PHP ነው የምንጠቀመው ሶልቶ ጊር ቱዋርድስ ዌብ ዴቨሎፕመንት ለዌብ ዴቨሎፕመንት ነው ወይም ዌብሳይቶችን ለመስራት ዌብሳይቶችን ዴቨሎፕ ለማድረግ የምንጠቀምበት ማለት ነው። It was originally created by a Danish Canadian programmer Rasmus Lerdorf. I don't know if I'm pronouncing that right or wrong but anyways Rasmus በሚባል ሰውዬ ነው በ1994 which Danish Canadian ነው እና እሱን የሰራው PHP. So it's a server-side scripting language which runs by interpreting the script using an interpreter. አያችሁ server-side scripting language ነው ማለት PHP ኮዳችን የት ነው የሚቀመጠው ማለት ነው? ሰርቨር ላይ ነው የሚቀመጠው ማለት ነው። ያ ሰርቨር ላይ የተቀመጠውን ፕሮግራም ወይም PHP ኮድ ወይም PHP ስክሪፕት ኢንተርፕሬተር የሚባለው ነገር ኢንተርፕሬት ያደርግና ወደ ሰርቨሩ አንደርስታንድ ወደሚያደርገው ላንጉዌጅ ቀይሮ እንደገና ወደ ክላይንት ይመልስለታል ማለት ነው። So to understand PHP we should know about client and server side. ክላይንት እና ሰርቨር ሳይድ ስለሚባሉ ሁለት ነገሮች ማወቅ አለብን PHP more understand ለማድረግ ማለት ነው። So what does client and server mean? Client basically means the computer or the user that sends request to another computer or server to gain some information. Now client ማለት basically እናንተ እንደ ክላይንት ናችሁ፣ ሰርቨሩ ደግሞ እንደ ኢንተርኔት ነው ብለን ኤግዛምፕል እንውሰድ። ለምሳሌ እስኪ አሁን እናንተ ኮምፒውተራችሁ ላይ ቁጭላችሁ የሆነ ኢንፎርሜሽን ትልካላችሁ። ለምሳሌ ጉግል ፔጅን መክፈት ፈልጋችሁ እንበል። So if we go to Google Chrome ጉግል ፔጅ እዚህ ጋር መክፈት ፈለግን እንበል። So ወደ ጉግል ሰርቨር ምን እንልካለን ማለት ነው? ሪኩዌስት እንልካለን። ሪኩዌስቱን የምንጽፈው URL-ን ጽፈን ነው ማለት ነው። ይሄ አንድ ታይፕ ኦፍ ሪኩዌስት ነው። ብዙ አይነት ሪኩዌስቶች አሉ ግን ለምሳሌ ይሄኛው አንዱ ሪኩዌስት ነው። So ወደ google.com ሪኩዌስት ላኩ። So immediately ምን ያደርግልኛል ማለት ነው? የጉግል ሰርቨር ለኔ ኢንፎርሜሽን ወደ ኋላ ይልክልኛል ማለት ነው። So ሰርቨር ማለት እሱ ነው። ሰርቨር ምንድነው? ኮምፒውተር ነው። is also computer that holds information for example like a
a database and could take specific requests from a client and returns a particular information based on the request ማለት ነው ለዛ የሆነ ስፔሲፊክ የሆነ ሪኩዌስት ይወስዳል ያን ኩዌሪ እንለዋለን ለሰርቨር የሚላክ ኩዌሪ ይወስድና ያ ሰርቨር ደግሞ ሰው የፈለገውን ኢንፎርሜሽን መልሶ ይልክለታል ማለት ነው ሶ በጣም ተመሳሳይ ነገር ነው ለምሳሌ ከጉግል ዳታቤዝ ላይ ምን ፈለግን ካት የድመት ፎቶ ፈለግን እንበል ለምሳሌ ካት ሶ ሰርች እናደርጋለን ኢሜጅስ ላይ ብንገባ ሶ ጉግል ለኛ የድመት ፎቶዎችን በመላክ wow what is that the world's most popular cat breed በኋላ ቼክ አደርጋለሁ anyways ወደ PHP ቱቶሪያላችን እንመለስ ሶ ሰርቨር ማለት ከክላይንት ኢንፎርሜሽን ወስዶ እንደገና ለክላይንቱ ሌላ ኢንፎርሜሽን በመስጠት ከክላይንቱ ሪኩዌስት ወስዶ ለክላይንቱ እንደገና የሆነ ኢንፎርሜሽን የሚሰጥ ኮምፒውተር ነው በማለት ይቻላል ሰርቨርን ማለት ነው so where do we use PHP የት እንጠቀመዋለን now do you know even today after almost 29 years after creation 78.9% of the internet still uses PHP still ማለት ነው እስካሁን ድረስ oh my god that is a full stop እዚህ ጋር ጥያቄ ምልክት ነበር ማድረግ ነበር anyways እንለፈው still ከ29 ከተሰራ ከ29 ዓመት በኋላ ሰዎች still የኢንተርኔት 78.9% ምንድነው PHP ነው እኔ ስቲል ግራ ይገባኝ ማለት በጣም ብዙ ፕሮግራሚንግ ላንጉዌጆች throughout the time ክሬት ተደርገዋል በጣም ኢንተራክቲቭ የሆኑ ዳይናሚክ የሆኑ ዌብ ፕሮግራሚንግ ላንጉዌጆች ማለት ነውና ስቲል ግን PHP 78.9% of the internet still PHP ነው የሚጠቀመው even the social media giant still uses PHP Facebook የሚባለው የሶሻል ሚዲያ giant እኛ የምናውቀው ሁላ PHP ነው የምንጠቀመው so PHP can generate dynamic page content ማለት የሚቀያየር ፔጅ ኮንቴንት የሆነ ሶሊድ የሆነ ነገር ወይም ስታቲክ የሆነ ነገር ሳይሆን ዳይናሚክ ሁሌ የሆነ ነገር አዲስ ኢንፎርሜሽን ወደ ሰርቨሩ በገባ ቁጥር ራሱን የሚቀያየር ዌብ ፔጅ ወይም ፔጅ ኮንቴንት ክሬት ማድረግ እንችላለን PHP can create open read write delete and close files on the server so ሰርቨር ላይ ያሉ ፋይሎችን ምን ማድረግ እንችላለን ክሬት ማድረግ እንችላለን ኦፕን ማድረግ እንችላለን ሪድ ማድረግ እንችላለን ራይት ማድረግ እንችላለን ዲሊት ማድረግ እንችላለን ኢቭን ሁላ ክሎዝ ማድረግ እንችላለን ማለት ነው so PHPን ተጠቅመን እነዚህ ነገሮች ማድረግ እንችላለን PHP can collect ፎርም ዳታን PHPን በመጠቀም ኮሌክት ማድረግ እንችላለን ፎርም ዳታ ማለት ይሄ ሎጊን ፎርሞች ሬጂስትሬሽን አሉ አይደል ኢሜይላችንን የምናስገባበት ስልክ ቁጥራችንን የምናስገባችንን ምናምን የምናስገባባቸው እነዛ ትንንሽ ቦክሶች እነሱ ፎርም ዳታ ነው የሚባሉት ሶ ፎርም ዳታን መቆጣጠር እንችላለን ማለት ነው PHP can send and receive cookies የሚባሉት ነገሮች ይሄ የዩዘርን ኢንፎርሜሽን ብራውዘራችን ላይ ስቶር የሚያደርጉትን ነገሮች በPHP ክሬት አድርገን እነሱን ኮንትሮል ማድረግ እንችላለን ማለት ኩኪዎች ምን ያህል ጊዜ ምን ያህል ኢንፎርሜሽን ሴቭ እንደሚያደርጉ ለምን ያህል ጊዜ አክቲቭ እንደሚሆኑ ማለት ነው so PHP can add delete modify data in your database so ዳታቤዛችን ውስጥ ከMySQL ዳታቤዝ ጋር በጣም ፐርፌክትሊ የሚሰራ ላንጉዌጅ ነው PHP እና MySQL ዳታቤዝንም ያው አንድ ላይ ከዚህ ከPHP ኮርስ ጋር አንድ ላይ የምናየው ነገር ይሆናል so PHP can add ማድረግ ይችላል delete ማድረግ ይችላል modify ማድረግ ይችላል ማንኛው ሌላ አፕዴት ማድረግ ይችላል ዳታቤዛችን ውስጥ ያሉትን ፋይሎች ማለት ነው so ቴብሎችን ማለት ነው PHP can be control user accessን ኮንትሮል ለማድረግ ይጠቅማል በጣም ሴኩር የሆነ ላንጉዌጅ ነው በጣም ቀላል ነው ለመጻፍ ሶ እንደዚህ አይነት ሎጊን ፎርሞች ለምሳሌ እንደ ትምህርት ቤታችን ፖርታል ማለት ነው አሁን የትምህርት ቤት ፖርታል ብታዩ የትምህርት ቤት ፖርታል ሎጊን ፎርም አለው ዩዘር ኔም እና ፓስወርድ አስገብተን ማለት ነው ያ አሁን የተሰራው በምንድነው HTML እና PHP MySQL ዳታቤዝ በመጠቀም ነው ማለት ነው ሶ PHP በጣም ሴኩር የሆነ ፕላትፎርም ስለሆነ ነው ስቲል ሰዎች ኢቭን ከ29 ዓመት በኋላ በስነ ስርዓት የሚጠቀሙት ማለት ነው ሶ አትላስ PHP ዳታን ኢንክሪፕት ማድረግ ይችላል ዳታ ኢንክሪፕሽን ማለት ለባላችሁ ዳታን መቆለፍ እንደማለት ነው አልጎሪዝሞችን በመጠቀም የሆኑ MD5 algorithms SHA1 algorithms hash algorithms ይባላሉና hash functions አላቸው PHP እና ምናየው ይሆናል በኋላ ይሄድን ስንመጣ ስናያቸው በደንብ ይገባቸዋል አሁን ባወራችሁ ምንም ዲፈረንስ ላይ ሰጥ ይችላል ብዬ ነው እና ዳታን ኢንክሪፕት ማድረግ እንችላለን ማለት ነው በPHP so PHP እነዚህን ሁሉ ነገሮች ለመስራት ይጠቅማል so if you stick with me ከኔ ጋር ያው የምታዩ ከሆነ እኔም ቪዲዮዎች በተቻለኝ መጠን በአንድ ቀን ውስጥ አንድ ቪዲዮ ለመልቀቅ ሞክራለሁ በተቻለኝ አቅም ማለት ነው so ቪዲዮቹን ቱቶሪያሎቹን አላስረዝማቸውም ሶርስ ኮዶችንም አንድ ላይ ያው አፕሎድ አድርግላችኋለሁ so የተቸገራችሁት ነገር ካለ ማድረግ የሆነ ሰርታችሁ ያቃታችሁ ነገር ካለ so ከሶርስ ኮዱ ሪፈር ማድረግ ትችላላችሁ ማለት ነው ሌላ ደግሞ የሰራችሁ ሪፈር የምታደርጉበትን ዌብሳይት ልንገራችሁ ያው አንዳንድ ፕሮግራሚንግ በጣም ለመማር ትንሽ የሆነ እንትን ይፈልጋል ጊዜ ይፈልጋል
እና ታጋሽ መሆን አለባችሁ። በጣም ካልታገሳችሁ በጣም ፍራስትሬቲንግ የሆነ ነገር ነው። ሶ የሆነ ትንሽ ችግር ሲገጥማችሁ ላይ በቃ ይቅርብኝ ወር አይ ላሽ ምናምን ነገር ብላችሁ ልተው ትችላላችሁ። እንደዛ አታርጉ። የሆነ ትንሽ ነገር ሲገጥማችሁ በጣም ብዙ ዌብሳይቶች አሉ ሊረዷችሁ የሚችሉ። መጀመሪያው ነው ትልቁ እኔ በጣም የምጠቀመው w3schools.com ይባላል። በጣም ኢንተራክቲቭ የሆነ ዌብሳይት ነው። ደስ ይላል። ጥያቄዎች አሉት፣ ኤክሰርሳይሶች አሉት፣ ያሰሯቸዋል። ሁሉም አይነት ፕሮግራሚንግ ላንጉጆች አሉ። ኢቭን PHP አለ። ወደታች ብትሄዱ ይኸው እዚህ ጋር PHP learn PHP ብትሉት ስለ PHP ቤዚክ የሆኑ ነገሮችን ጠቅላላ ያስተምራችኋል። ሶ as you can see PHP intro አለ፣ ኢንስታል፣ ሲንታክስ፣ ኮሜንት፣ ቫሪያብልስ፣ ኤኮ፣ ፕሪንት ይሄ ሁሉ ነገሮች ስለ PHP ነውና ከዚህ የመጣችሁ ሪፈር ማድረግ ትችላላችሁ። እንደገና ደግሞ ያም ሊመልስላችሁ ካልቻለ ስታክ ኦቨርፍሎ የሚባል ዌብሳይት አለ። ሶ ሊትራሊ ሄዳችሁ እዚህ ዌብሳይት ላይ ጥያቄ መጠየቅ ትችላላችሁ። ያስቸገራችሁ ነገር ፎቶ ስክሪንሻት እያደረጋችሁ ጥያቄ መጠየቅ ትችላላችሁ። እኔ እስካሁን ድረስ ጥያቄ ጠይቄያለሁ፣ ግን የሆነ ጥያቄ ጠይቄ የመለሱልኝ መልስ ያስቃልና ሌላ ጊዜ ያሳያችኋለሁ። ኤኒዌይስ w3 schools, stack overflow and አንድ ሌላ ዌብሳይት ልጨምርላችሁ፣ ኮራን ሜቢ ሁላችሁ የምታውቁት ዌብሳይት መሰለኝ። ኮራ በጣም ቀላል ዌብሳይት ነው። ጀስት ቤዚካሊ ሄዳችሁ ጥያቄ መጠየቅ ነው ማለት በጣም ብዙ ኮሚኒቲ ነገር ነው። በጣም ብዙ ሰዎች አሉ። ሶ ያስቸገራችሁ ነገር ካለ ይኸው what you wanna ask or share here እዚህ ጋር ክሊክ ታደርጋላችሁ። ሶ ጥያቄያችሁን ጽፉና add question ማለት ነው። ሶ ጥያቄያችሁን ያው በ10 ደቂቃም በ20 ደቂቃም ኢቭን በአንድ ቀንም ሊሆን ይችላል አሮ ነው ሊመልሱላችሁ ይችላሉ ማለት ነው። ሶ እነዚህን ዌብሳይቶች ከነዚህ የሆነ ነገር በቸገራችሁ ቁጥር ላሽ ከማለት ከነዚህ ዌብሳይቶች ሪፈር ያደረጋችሁ ጉዟችሁን ከኔ ጋር ብትቀጥሉ አትሊስት የሆነ ነገር ትማራላችሁ ብዬ አስባለሁ። ፕሊዝ ላይክ እና ሰብስክራይብ አድርጉልኝ። ይሄ የመጀመሪያ ቪዲዮዬ ነው። ኤኒቲንግ ኮሜንት ካለ ታች ላይ መጻፍ ትችላላችሁ። አይ ቲንክ ፓወርፖይንታችንን ጨርሰናል መሰለኝ። why learn PHP I'm sorry ለምንድን ነው PHPን መማር ያለብን የሚለውን ሳናይ ልጨርስ ነበር። anyways PHP runs on various platforms PHP በጣም ብዙ ፕላትፎርሞች ላይ ራን ማድረግ ይችላል። ዊንዶውስ ላይ ራን ያደርጋል which is እኔ አሁን እየተጠቀምኩ ያለሁት ሊነክስ ላይ ራን ያደርጋል። በጣም ብዙ ሰዎች የሚጠቀሙት ኢቭን በጣም ብዙ ዌብ ሰርቨሮች ራን የሚያደርጉት ሊነክስ እና ዩኒክስን ነው። ሶ ሊነክስም ላይ ዩኒክስም ላይ ራን ያደርጋል። ኢቭን ማክ ኦኤስ ላይም ራን ያደርጋል። ሶ PHP is compatible with almost all servers today ከሁሉም ሰርቨሮች ጋር ኮምፓቲብል ነው። ከአፓቺ፣ ከአይኤስኤስ፣ ከቶምካት ጋር ከሁሉም ጋር ኮምፓቲብል ነው። ሶ ማንኛውንም አይነት ዌብ ሰርቨር ላውንች ብታደርጉ PHPን እዛ ላይ ራን ማድረግ ትችላላችሁ ማለት ነው። PHP supports wide range of databases so PHP በጣም ብዙ ዳታቤዞችን ሰፖርት ያደርጋል። ከነሱ ውስጥ ዋነኛውና ፌመሱ እኛ የምንማረው MySQL የሚባለው ዳታቤዝ ነው። ሶ it is a very በጣም ኢንተራክቲቭ የሆነ በጣም ሲምፕል የሆነ ዳታቤዝ ፕላትፎርም ስለሆነ ከPHP ጋር ጆይን ያደረግን እንማራለን ማለት ነው። PHP is free PHP free ነው። ምንም የምትከፍሉት ነገር የለም እሱ ለመማር ኦር ጀስት ደግሞ ዳውንሎድ ለማድረግ ማለት ነው። ሶ ቀጥታ www.php.net ላይ ሄዳችሁ ፋንክሽኖችን ማየት ትችላላችሁ። ከዛ ላይ ዳውንሎድ ማድረግ ትችላላችሁ። የፈለጋችሁትን ኢንፎርሜሽን ከዛ ላይ ግራብ ማድረግ ትችላላችሁ። ሶ PHP completely free ነው። ምንም የምትከፍሉት ነገር የለም ማለት ነው። ሶ PHP ደግሞ is easy to learn በጣም ቀላል ነው። runs efficiently on server side ወይም ሰርቨር ኮምፒውተራችን ላይ በጣም በቀላልና ሲምፕል በሆነ መንገድ ራን የሚያደርግ ፕሮግራሚንግ ላንጉዌጅ ነው። ሶ ተወዱታላችሁ። ሲንታክሱ በጣም ቀላል ነው። ስትጽፉ በጣም ይቀላል። HTML ሶ ይሄንን ለማወቅ PHP ለመስራት መጀመሪያ ትንሽ ቢት ኦፍ HTML ያስፈልገናል። አትሊስት የሆነ እንዴት ይሄ ታጎችን መፍጠር እንዳለብን እንዴት ለምሳሌ ይሄ አንከር ታግ ይሄ ሄደር ታግ እነሱን እንዴት መፍጠር እንዳለብን አትሊስት ሊንኮችን እንዴት መፍጠር እንዳለብን ፎርም ኤሌመንቶችን እንዴት እንደምንሰራ እሱ ትንሽ አይዲያ ቢኖረን የHTML ችግር የለውም። ግን የHTMLም ቱቶሪያል መውሰድ ከፈለጋችሁ ላይክ በ10 ወይ በ20 ቱቶሪያል ጨርስላችኋለሁ። HTML በጣም ቀላል ነው። ሶ ቀጥታ ወደ PHP ገብታችሁ PHP መማር ትችላላችሁ ማለት ነው። ሶ anything you want down in the comment you can write it and I can read it and I can reply with well any answers that could be possible for your question. Anyways, I'm hauntingbenefit. I am anonymous. Don't try to search me. You're not going to be able to find me anywhere. So, goodbye. Have a nice one. Yeah, that's the end. Bye-bye. Let's go on this video. See you on the next tutorial. Oh, I'm not joking. On to the next one. Yep. Bye.